Hello, I'm Jyoti Amge. I'm 24 years old. World's shortest living woman. Welcome to India. ይህንን የምትላችሁ በዓለም ካሉ ሴቶች ሁሉ በቁመቷን በክብደቷን በጣም ትንሽ የሆነችው የዓለማችን አጭሯ ሴት ጆቲ ኪሻንጂ አምጌ ናት። ጆቲ ኪሻንጂ አምጌ የተወለደችው ህንድ ሀገር ናግቦ በሚባል ከተማ ውስጥ ነው። እናትና አባቷ እንደማንኛውም ሰው ልከኛ ቁመትና ክብደት ያላቸው ናቸው። ሶስት እህቶችና አንድ ወንድም አሏት። እንዴነስ ጆቲ? አሻባላለሁ። ጆቲ ባላለሁ። ቤትሽን ታሳይኛለሽ? አዎ፣ ደስ ይላል። ይሄ ማድ ቤቴ ነው። ይሄ ደግሞ እናቴ መኝታ ቤት ነው። አሃ፣ ይሄ አንቺ ክፍል ነው? አዎ፣ ይሄ ክፍሉ ቀለም በጣም ያምራል። ጆቲ ክፍሏ ገብታ ለእንግዶቿ ልብሶቿን ማሳየት በጣም ያስደስታታል። ክፍሏ ውስጥ ከፍ ብሎ የተሰቀለውን መደርደሪያ ደግሞ ከልዩ ልዩ ቦታዎች ያገኘቻቸውን ሽልማቶችና የምስክር ወረቀቶች ሞልተውታል። ጆቲ በህንዶች ባህል መሰረት እንደ እምነቷ የምትጸልይበት ትንሽዬ የጸሎት ክፍልም አለቻት። ጆቲ ቁመትሽ ግን ስንት ነው? 61 ሴንቲሜትር ነው። ምን አይነት የጤና ሁኔታ ነው እንደዚህ አጭር እንድትሆኚ ያደረገሽ? ሐኪም እንደነገረኝ የሆርሞን እጥረት ነው እንደዚህ ያደረገሽ ብሎኛል። በዚህ ምክንያት ነው እንግዲህ ቁመቴ መሆነ ክብደቴ በዚህ ተወስኖ የቀረው። መጀመሪያ ላይ ግን የዓለም ክብረ ወሰኖች መዝገብ ምን ብሎ ነበር ያሰፈረሽ? ትንሿ ኮረዳ ብሎ ነበር። አሁን የዓለም ትንሿ ሴት ብሎ መዝግቦኛል። በቅርቡ ደግሞ የዓለም ባለ ትንሿ እጅ የሚለውን ለመስማት እየተጠባበኩኝ ነው። ቁመቴ በዓለም ዙሪያ በጣም ታዋቂ እንደሆነ አድርጎኛል። በሄድኩበት ቦታ ሁሉ ትልቅ ትኩረት አገኛለሁ። ሰዎችም ስለ ክብደቴና ስለ ቁመቴ ይጠይቁኛል። በተጨማሪም በዓለም የክብረ ወሰኖች መዝገብ ላይ በመመዝገቤ በልዩ ልዩ ሁኔታዎች አስገራሚ ተፈጥሮና ችሎታ ካላቸው ሰዎች ጋር እንድገናኝ አስችሎኛል። በፊት እንደዚህ አይነት አጭር እኔ ብቻ ነኝ እያልኩ አስብ ነበር። በኋላ ላይ ግን የዓለማችንን አጭሩን ሰው ስተዋወቅ ለካ እኔን የሚመስል አለ ብዬ በጣም ደስ አለኝ። ከዚያ በፊት ሰዎች እንደዚህ ብዙ የተለያየ ነገር እንዳላቸው አላውቅም ነበር። እዚያ የነበረው ነገር በጣም አስደሳች ነበር። ተዋናዮቹ ቀና ልብ ያላቸውና ጨዋታ ወዳዶች ነበሩ። ከዚህም በኋላ ሆሊውድ ውስጥ ብዙ ለመስራት ዝግጁ ነኝ። ጆቲ በጣም ትንሽ ስለሆነች ልኳ የሚሆናትን ልብስ ከልብስ መሸጫ ቤት ማግኘት አትችልም። ስለዚህም አዲስ ልብስ ስትፈልግ ልብስ ሰፊ ቤት ሄዳ በልኳ ታሰፋለች። ታዲያ ዛሬ ቤታቸው ውስጥ ለተዘጋጀው ግብዣ የሚሆናትን ጨርቅ ለታሰፋ ልብስ ሰፊ ቤት ተገኝታለች። ጆቲ በትምህርቷም ቀላል እንዳትመስላችሁ። ኮሌጅ ገብታ በእንግሊዘኛ ቋንቋ ዲግሪዋን ከያዘች በኋላ እንደገና ለሁለተኛ ዲግሪዋ እየተማረች ትገኛለች። ወደ ኮሌጅ መሄድ ለኔ በጣም ትልቅ ፈተና ነበር። ምክንያቱም በኮሌጅ ውስጥ ሲሆን ተማሪዎች ሁሉ ተሰብስበው ወደኔ መጥተው ይከቡኛል። የምማርበት ክፍል ደግሞ ፎቅ ስለሆነ እህቴ እኔን ስትረዳ ትውላለች። የክፍሌ ልጆችም ብዙ ነገር ይረዱኛል። ጆቲ ኮሌጅ ውስጥ ከምትወስደው ትምህርት በተጨማሪ በፊልምና ቴሌቪዥን ላይ ያላትን የተዋናይነት ሙያ ለማሳደግ የፊልምና የትወና ትምህርት ትወስዳለች። ተዋናይነት በጣም ደስ ይለኛል። መተወንን እንደ ነፍሴ ነው የምወደው። የወደፊት ስራዬ እንዲሆን የምፈልገው ተዋናይነት ሲሆን፣ ለዚያ ደግሞ አስፈላጊውን ዋጋ ከፍላለሁ። ጆቲ በፈጣሪ ላይ ትልቅ እምነት እንዳላት ትናገራለች። ሃይማኖት በእኔ ህይወት ውስጥ ጥልቅ ቦታ አለው። በፈጣሪ አምናለሁ። ፈጣሪ ህይወታችንን መልክ እንዲይዝ በማድረግ ትልቅ ሚና ይጫወታል። እኔ የምፈልገው ሆኖልኛል። ለሰዎች ማለት የምፈልገው በማንኛውም ሁኔታ ውስጥ ብትሆኑ ራሳችሁን ደካማ አድርጋችሁ አትቁጠሩ። ባላችሁ ነገር ጠንክራችሁ ስሩ። የምትመኙትን ለመሆን የምትችሉትን ያህል ጥረት አድርጉ። የግብዣው ቀን ስለደረሰ ጆቲ እየተዘጋጀች ነው። የ24 ዓመት ወጣት እንደመሆኗ ኩላን እየተኳለችና ራሷን እያሳመረች ነች። እናም ዝንጥ ብላ የግብዣ ቦታዋ ላይ ተገኝታለች።
በመጨረሻ በያዛችሁት ነገር ደስተኞች ሁኑ። አመሰግናለሁ። ኢትዮጵያ ልጆች ቴሌቪዥንን አሁኑኑ ሰብስክራይብ አድርጉ። ሰብስክራይብ